የግብጽ አሰዋን ግድብን ዶግ አመድ የሚያደርገው የኢትዮጵያ አደገኛው ባላስቲክ ሚሳኤል። በዛሬ ዝግጅታችን እንደ የኤርትራ ከተማ አስመራ፣ የሱዳን ካርቱምና የግብጽ አሰዋን ግድብ ባሉ የኢትዮጵያ ጎረቤቶች ግዛት ውስጥ ያሉትን ኢላማዎች ሊመታ የሚችል ኒውክሌር ኃይልን መሸከም የሚችል ኢትዮጵያ አዲስ የታጠቀችው አስደማሚ ባላስቲክ ሚሳኤልን የምናስቃኛችሁ ይሆናል። በቆይታችንም ይህ አውዳሚ ኒውክሌር ቦምብ መሸከም የሚችል አደገኛው ባላስቲክ ሚሳኤል ምን እንደሚባል፣ የማን ስሪት እንደሆነ፣ ይህ እጅግ አደገኛ መሳሪያ እንዴት ወደ ሀገራችን እንደገባ፣ የማጥቃት ከፍተኛ ብቃቱና ፍጥነቱ ምን ያህል እንደሆነ፣ ርዝመቱንና የመሸከም አቅሙን ማን እንደሚጠቀምበት፣ እንዲሁም እንዴት እንደሚሰራና ይህ አውዳሚ ሚሳኤል ለምስራቅ አፍሪካ ቀጠናዊ ደህንነትና መረጋጋት ላይ ምን አስተዋጽኦ እንደሚኖረው ጨምሮ፣ ባላስቲክ ሚሳኤሉ ለኢትዮጵያ ምን ፋይዳ እንደሚኖረው፣ ስለ ሚሳኤሉ የተለያዩ የማይታመኑ አስደማሚ መረጃዎችን የምንነግራችሁ ይሆናል። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። ያል ለቻናላችን አዲስ ከሆናችሁ እንደዚህ አይነት አዳዲስና ወቅታዊ ትኩስ መረጃዎች እንዲደርሶት ቻናላችንን ሰብስክራይብ፣ ቪዲዮንም ላይክ በማድረግ ቤተሰቡን ይቀላቀሉ። ያል ወደ መረጃው እናሳልፋችሁ። እንደ ሀገራችን ኢትዮጵያ በአራቱ ማቅጣጫ ጠላት ያለበትን ሀገር መጥቀስ በተለይ አሁን ባለንበት ወቅት እጅግ በጣም አዳጋች ነው። ዙሪያዋን የከበቧትና ሊያጠፏት የቆረጡ እኚህ ጠላቶቿ ኢትዮጵያ የምትባለው ሀገር በታሪክና በሀብት የበለጸገች ሀገር፣ በተለይ ፈሪሃ እግዚአብሔር ያላት ሀገር በመሆኗም አንድ ቀን ህዝቦቿ ነቅተው የሁላችንም ገዢ መሆኗ አይቀርም በማለት አሁን ላይ በሀገሪቷ መበልጸግና ማድረግ በተለይ እንደ ግብጽና ሶማሊያ እንዲሁም ሱዳን ያሉ ጎረቤት ሀገሮች ሀገራችን በሁሉም ዘርፍ ከምስራቅ አፍሪካ በቀዳሚነት በመገኘቷ ምክንያት በቅናት ተነሳስተው የተለያዩ ሴራዎችንና ተንኮሎችን በመጠንሰስ ሀገራችንን ለማጥፋት ሌት ተቀን በጋራ እየሰሩ ይገኛሉ። ነገር ግን ይህ ቅዠታቸው ፈጽሞ መቼም የማይሳካና መቼም የማይሆን በመሆኑ ኢትዮጵያ ሀገራችን የቃል ኪዳን ሀገር እንደመሆኗም እንኳን ልትጠፋ ዛሬም ድረስ አምራና አብባ ትታያለች። በመሆኑም ታዲያ ኢትዮጵያ ሀገራችን በቀጠናው ሀገር ያላትን ተሰሚነት ከፍ ከሚያደርጉ ዋና ነጥቦች መካከል አንዱ ኢኮኖሚ ሲሆን፣ ይህም በምግብ ራስን መቻል፣ ጠንካራ ኢኮኖሚን መገንባት፣ ተጽዕኖ ፈጣሪ ፖለቲከኞችን መፍጠር፣ ሌላውና ዋነኛው ነገር ደግሞ የመከላከያ ኃይሏን ማጠናከር ነው። በመሆኑም ታዲያ ከቅርብ ጊዜ ወዲህ በዚሁ ረገድ ሀገራችን እያሳየች ያለችው ብቃት እጅግ በጣም አስደማሚ በመሆን ላይ ይገኛል። ከዚሁ ጋር በተያያዘም በዛሬ ዝግጅታችን ወደ እናንተ ውድ ተከታታዮቻችን ለማድረስ የወደድነው ኒውክሌር ኃይልን መሸከም የሚችለው የኢትዮጵያ አደገኛው አዲሱ ባላስቲክ ሚሳኤልን የምናስቃኛችሁ ይሆናል። አብራችሁን ቆዩ። ይህ አውዳሚና ልዩ ልዩ መከላከያ ብሎም ደግሞ የአጸፋ ምላሽ መስጫ የሆነው እጅግ አደገኛው አውዳሚ ሚሳኤል ስያሜው ዲኤፍ 12 ኤም 20 ሚሳኤል ሲስተም የሚባል ሲሆን፣ ይህ አደገኛ ሚሳኤል በአህጉራችን አፍሪካ ብቸኛዋ ታጣቂ ሀገር ኢትዮጵያ ሀገራችን ናት። ሱዳንን ጠፍሮ የያዛት፣ ግብጽንና ሶማሊያን ያንቀጠቀጠው፣ እንዲሁም ደግሞ ሌሎች ጠላቶቻችንንም እጅግ ድንጋጤ ውስጥ የከተተው ይህ ቻይና ሰራሽ ባላስቲክ ሚሳኤል እንደ የኤርትራ ዋና ከተማ አስመራ፣ የሱዳን ዋና ከተማ ካርቱምና የግብጽ አሰዋን ግድብ ባሉ የኢትዮጵያ ጎረቤቶች ግዛት ውስጥ ያሉትን ማንኛውንም ኢላማዎች በትክክል ሊመታ ይችላል። ዲኤፍ 12 ኤም 20 ሚሳኤል ሲስተም የአጭር ርቀትና የረጅም ርቀት ባላስቲክ ሚሳኤል ሲሆን፣ ይህ እጅግ አደገኛና አስፈሪ ሚሳኤል የተለያዩ ሀያላን ሀገራት እንደ ቻይና፣ አውሮፓና ጀርመን ያሉ ሀገራት ተጠቃሚ መሆናቸው የተለያዩ መረጃዎች ያሳያሉ። ይህ አደገኛ ሚሳኤል በቻይና ኤሮስፔስ ኢንዱስትሪ ተሰርቶ ለመጀመሪያ ጊዜ ለእይታ የበቃና ምን ያህል አስደናቂ ብቃት እንዳለው የታወቀው እንደ አውሮፓውያን አቆጣጠር በ2011 የዓለም አቀፍ የጦር መሳሪያ አውደ ርዕይ ላይ ነበር።
بزيم ين أصدناك إسرائيل بمسرات بتشاسي هون بمتادكم تشاينا كأدامي واقرن دونا تشمي نجر اللاتها إثيوبيا DF أسرولة إسرائيلن كتشاينا يجزاتشو بتشانيا وأفريقيا وتهاجر ستون كهيا أسراسو تجمرو بتشاينا تور مسرات تجبتو تكملي موالي جمرة بتلايم يتايوانن وتدراو كامبوش لما دبدبنا بكربرك أتيالو تألاتو تشال لممتات تشاينا أبزتات تكما بتالتش يه أودامي ميسائل روسيا سراش كونو اسكندر كتبالو ميسائل غارة تمساسينت يالوسيون بزيم عندينت بارينا تكموشنم اندميسات يزرفو بالمويوش يابرارالو يه إثيوبيا هاگراتشني تاتتكشو عديس عدقينيو DF 12 ميسائل ودلاي اسك 50 كيلومتر كفتالاي مدرسي مجلسيون كهولت متو سامانيا اسك عرات متو كيلومتر درسم يالوتن إيلاموش يممتات بك أتوم أجيك يتمسكر لتنا. يزي أجيك أدرجني مسائل أصدناك إبهاري بق اللالو بتشكر كلا يميجت أم بمهونم كبوتاو ودري لابوتاو لمن كسك أس عدقتن. ሌላው ይህ ሚሳኤል ከቦታ ወደ ቦታ መንቀሳቀስ መቻሉ የሚያስገኝለት ጥቅም በቀላሉ በጠላት ኢላማ የመያዝ እድሉ በከፍተኛ ሁኔታ ዝቅ ያደርግለታል። በተጨማሪም የግዳጅ ክልሉን ከመጠበቀው በላይ ለማራዘም ያስችለዋል። ሌላው የሚሳኤሉ አስገራሚ ባህሪ ከራዳር እይታ ውጪ ለመሆን የተገጠመለት አስገራሚ ሲስተም ሲሆን ይህም በራዳር እይታ ውስጥ ገብቶ በጸረ ሚሳኤሎች እንዳይመታ አቅጣጫውን እየለዋወጠና እየቀያየረ ከፍታውን እየጨመረ በመምጣት ወደ ኢላማው መወንጨፍ ይችላል። በተጨማሪም ይህን እድግ አደገኛ አስደማሚ ሚሳኤል ለየት የሚያደርገው በዚህ አደገኛ ሚሳኤል ላይ የተገጠመው ሲስተም በትክክል ኢላማውን እንዲመታ GPS እስን የሚጠቀም ሲሆን በተጨማሪም ኢላማውን በትክክል መምታት የሚያስችል የተለያዩ ሲስተሞች ተገጥመውለታል። በዚህም ይህ እጅግ አስደማሚ ሚሳኤል ኢላማውን የመምታት እድሉ እጅግ በሚባል ደረጃ ከፍተኛ ሲሆን እንዲያው ኢላማውን ሳተ ቢባል እንኳን በ30 ሜትር ባልበለጠ ስፍራ ላይ ወድቆ ትልቅ ጉዳት ሊያስከትል እንደሚችልም የዘርፉ ተመራማሪዎች ገልጸዋል። ሚሳኤሉን የሚሸከሙ ተሽከርካሪዎች ሁለት አደገኛ ሚሳኤሎችን መሸከም የሚችሉ ሲሆን እኚህን ሚሳኤሎችም ዝግጁ አድርጎ ለመተኮስ 10 ሰከንድ ብቻ እንደሚፈጅም ተነግሯል። እንዲሁም ሚሳኤሎቹ ከተተኮሱ በኋላ ሌሎች ተተኳሽ ሚሳኤሎችን በማዘጋጀት ጥቃቱን መቀጠል የሚችልም ሲስተም የተገጠመለት ነው። የዚህ አደገኛ ሚሳኤል ርዝመት 7.3 ሜትር ሲሆን የመጠነ ዙሪያው ስፋት ደግሞ 0.92 ስፋት እንደሆነም ይነገራል። 4000 ኪሎ ግራም የሚያዝን ክብደት ያለው ሲሆን ይህ ማለት በውስጡ ያለው የሚፈነዳ አካልንም ጨምሮ ነው። ይህን ሚሳኤል ሌላ ለየት የሚያደርገውና ከፍተኛ አቅም የሚያላብሰው በውስጡ ማለትም ዋርሄድ የሚባል ፈንጂ የተለያዩ አይነቶችን መሸከሙም ነው። በአጠቃላይ ሚሳኤሉ 480 ኪሎ ግራም ያህል የሚያዝን ፈንጂን በውስጡ የሚያዝ አቅም አለው። ይህ አውዳሚ ሚሳኤል 3 ዋና ዋና ክፍሎች አሉት ሲሆን ይህም የመጀመሪያው የሚሳኤሉ ሞተር የሚባል ሲሆን ይህም ባለ አንድ ደረጃ ወይንም ሲንግል ስቴጅ ፊውል ሮኬት የሚባልን የሚጠቀም ነው። ታዲያም ይህ ሚሳኤል ይህን አደገኛ ሮኬት ሲስተም መጠቀም መቻሉ ረጅም ጊዜ ሚሳኤሉ ሳይበላሽ እንዲቆይ የሚያደርግ ሲሆን ጦርነት ባይኖርም እንደጋሻ ሆኖ ይቀመጣል። በተጨማሪም ይህን ሲስተም መጠቀም መቻሉ የሚሳኤሉን ዋጋ እጥፍ ይጨምረዋል። ሁለተኛው የሚሳኤሉ ክፍል ደግሞ ጋይዳንስ ወይንም ኮንትሮል የሚባለው የሚሳኤሉ ኤሌክትሮኒክስ ክፍል ሲሆን የዚህ ክፍል ትልቁ ጥቅም ሚሳኤሉ የታዘዘውን ስፍራና ኢላማ በትክክል እንዲመታ የሚያግዘው ሲስተም ነው። ሶስተኛውና የመጨረሻው የዚህ ሚሳኤል አካል የጭነት ክፍል የሚባል ሲሆን ይህም የሚፈነዳውን የሚሳኤል ክፍል ዋርሄድ የሚባለውን ፈንጅ ይዞ የሚጓዝ ነው። በዚህ ሚሳኤል ሲስተም ውስጥ አንደኛው ከተተኮሰ በኋላ ሁለተኛው ለመተኮስ 10 ሰከንድ ብቻ የሚያስፈልግ ሲሆን ተከታትሎ ወደ ታለመለት ኢላማ ይፈተለካል። ይህ
አስደማሚ ሚሳኤል በኢትዮጵያ እጅ መግባቱን በተመለከተ የሚነሱ ስልታዊ አንድምታዎችን ስንመለከት ኢትዮጵያ ሀገራችን ይህን አስደማሚ ሚሳኤል መታጠቋ በምስራቅ አፍሪካ አካባቢ ያላትን የበላይነት ለመጠበቅና ሊቃጣባት የሚችለውን ሁሉን አቀፍ ጥቃት ለመመከት ያስችላታል። በተጨማሪም ሀገራችን በአካባቢም ሆነ በዓለም ላይ ኃላፊነት የሚሰማትና ገንቢ ተዋናይ የመሆን ፍላጎቷን ሊያሳካ የሚችል ብሎም ደግሞ የኢትዮጵያን ሀያልነትና መልካም ስም ሊገነባ ይችላል። በተለይም ከአባይ ግድብ ጋር ታይዞ ከግብጽ የሚመጣባትን ትንኮሳ እንዲሁም ቀጥታ ጦርነት ለመመከት ያስችላታል። እንደሚታወቀው ግብጽ ለኢትዮጵያ ፈጽሞ የማተኛና በየዘመናት ሁሉ አዳዲስ ፈተናዎችንና ትንኮሳዎችን የምታዘጋጅ ሲሆን ሱዳንን ጨምሮ ደቡብ ሱዳን እንዲሁም ሶማሊያንም ለመጠቀም ልዩ ልዩ እንቅስቃሴዎችን በማድረግ ላይ ትገኛለች። በዚህም ሀገሪቷ አሁን ላይ ከሶማሊያ ጋር በመሆን በኢትዮጵያና በሶማሊላንድ መካከል የተደረገውን የወደብ ስምምነት ውድቅ ለማድረግ የተለያዩ ሴራዎችን ስትሰራ ቆይታለች። ታዲያም ዙሪያችንን እንደ ጦስ ዶሮ የምትሽከረከረው ግብጽንና አጋሮቿን አይምሯቸውን ያጡ ፖለቲከኞችን ለመቅጣት ይህ ሚሳኤል በኢትዮጵያ የምድር ኃይል እጅ መግባቱ ለኢትዮጵያ ትልቅ የምስራችና እድል ነው። በዚህም ግብጽ ምንም አይነት ጥቃት በሀገራችን ላይ ለማድረስ ብትሞክር በኢትዮጵያ ድንበር ልታደርስ የምትችለው በጎረቤቶች ትከሻ ላይ ተንጠልጥላ ነው። ከሀገሯ ሆና ካለን ሰፊ ርቀት አንጻር ምንም አይነት ጥቃት መሰንዘር አትችልም። በባህር ወደ ኢትዮጵያ የሚጠጋ ካለ ሚሳኤሉን በማስወንጨፍ ማደባየት ይቻላል። የዚህ ሚሳኤል ሌላኛው አስገራሚና ልዩ ባህሪ ከተተኮሰ በኋላ በቃ አበቃ ፈነዳ የሚባል ብቻም አይደለም። ጋይደንስ ሲስተም ያለው በመሆኑ በሲስተሙ አማካኝነትም የተተኮሰውን ሮኬት መቆጣጠርና ወደ ሌላ ቦታ ማምራት ይቻላል። ይህ ብቻም አይደለም፣ ሚሳኤሉ የኒኩለር ቦምብ ሳይቀር መሸከም መቻሉ እንዲሁም በርካታ አውዳሚና አደገኛ ፈንጆችን መጠቀሙ ለየት ያደርገዋል። በአጠቃላይ ኢትዮጵያ ሀገራችን የዲኤፍ 12 ሚሳኤል ተጠቃሚ መሆኗ ለሀገርና ለአካባቢው እድሎችም ተግዳሮቶችም ያለው ጉልህ እድገት ነው። ሚሳኤሎቹ የኢትዮጵያን ደህንነትና ተጽዕኖ ሊያሳድጉ ቢችሉም የኢትዮጵያ ሚሳኤሎቹን አጠቃቀም በወደፊቷና በምስራቅ አፍሪካ የወደፊት እጣ ፈንታ ላይ ትልቅ አስተዋጽኦ ይኖረዋል። ውድ የተከበራችሁ የሁሉ ዴይሊ ቤተሰቦቻችን የዛሬ ዝግጅታችን ይህን ይመስል ነበር። ባደረስናችሁ መረጃ እንደተደስታችሁበትና ጠቃሚ ነገር እንዳገኛችሁበት እናምናለን። የዛሬውን አበቃን። በቀጣይ ለናንተ የሚያስቀርሙ የሚያዝናኑና የሚያስተምሩ እንዲሁም ደግሞ ለናንተ ይጠቅማሉ ብለን ያሰብናቸው መረጃዎች ይዘላችሁ ቀርባለን። ቪዲዮውን ላይክ፣ ቻናሉን ሰብስክራይብ በማድረግ የደውል ምልክቱ መጫኑን እንዳይረሱ። በቀጣይ ቪዲዮ እስከምንገናኝ በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ይብዛልን።